ሰላም ጤና ይስጥልኝ ወገኖቼ እንዴት ናችሁ? እኔ ከነመለው ቤተሰብ በጣም ደህና ነኝ። ሁላችሁም በእያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ እንደምትመለከቱት የረፍት ቀናችንን ከልጆቼና ከባለቤቴ ጋር ለማሳለፍ ትንሽ ወጣ ብለናል። ሳይክል ይዘን ወጣ ነው። አካባቢያችን ላይ የሚገኝ ገበሬ ቤት አለ። ወደዛ እንደልና ዘውትረን እዛ እንግዲህ የምናረጋቸውን ነገሮች ያሳየኋችሁ አንዳንድ ቁም ነገሮች አጋራችኋለሁ። በእርግጠኝነት ጥሩ ጊዜ ተሳልፋላችሁ። አብራችሁኝ ቆዩ። ዉለታን መመለስ። ዉለታን ስለመመለስ ስናስብ ብዙ ጊዜ አምሯችን ስሚመጣው ዉለታ ስለዋለልን ግለሰብ እንጂ ዉለታ ስለዋሉልን እንስሳት አስበን አናውቅም ብዙዎቻችን። እነዚህ የምትመለከቷቸው ሁለት አህዮች ማክስና ሞሪትስ ይባላሉ። አህዮች ናቸው። ልክ እንደ አገር ቤቱ አህዮች ግን አይጫኑ። በክብር ነው የሚኖሩት። እንክብካቤ ይደረግላቸዋል። በጣም ሰፊ መስክ ላይ ታጥሮ እንደፈለጉ የሚፈልጉት ምግብ እየቀረበላቸው አንዳንድ ጊዜም ለወክ ይዘዋቸው እየወጡ ያኖሯቸዋል። አህያ እዚህ ሀገር አይፈለግም፣ ለጭነት ማለት ነው። ጥቅም የለውም፣ ገንዘብ አያስገኝም። ግን ዉለታውን ለመመለስ ዉለታውን ለመክፈል በዚህ መልኩ ብዙ ሰዎች ይንከባከባሉ አህዮችን። እንደ ክብር ነው፣ እንደ ኩራት የሚቆጥሩ ሰዎች አሉ። ብዙዎቹ እንደዛ ነው የሚያስቡት። ሁለቱ አህዮች ማክስና ሞሪትስ ይባላሉ። ሞሪትስ ጥቁሩ ነው፣ ጨዋ ነው በጣም። ማክስ ደግሞ ነጩ ነው፣ ትንሽ ረባሽ ነው። አንዳንዴ ሊነክስ ይሞክራል። ሶፊ ሞሪትስን ትወደዋለች። ማክስና ሞሪትስ የተባሉበት ምክንያት የመጽሐፍ ታሪክ ነው። ሁለት ታዳጊ ልጆች የተከለከሉትን ነገር ለማግኘት የሚያደርጉትን ጥረት የሚያሳይ መጽሐፍ ወይም አፈ ታሪክ አለ። ከዛ የተወሰደ ነው። ብዙ ሰዎች መንታ ልጆችን ወይም እንስሳትን ማክስና ሞሪትስ ብለው ይሰይማሉ። ታማኝነት። ታማኝነት በብዙ መልኩ ይገለጻል። ግን ብዙ ጊዜ ታማኝነት የሚመጣው ከአማኝ በሚመነጭ የእምነት ደረጃ ይመስለኛል። ወይም ደግሞ አማኝ ሲባል እምነት ሃይማኖት ሳይሆን ሰዎች ስናምናቸው የመታመን እድላቸው ይጨምራል። እና ይሄ ቦታ እንደምትመለከቱት አይስክሬም መሸጫ ነው። በረዶ ቤት ፍሪጅ አለ። ከዛ ውስጥ የምንፈልገውን ያክል አይስክሬም ወስደን ዋጋው ተጽፏል። 2 ዩሮ ነው አንድ አይስክሬም ይላል። ከዛ እዚህ ጋር ካሴ ወይም ደግሞ የገንዘብ መቀበያ ሳጥን አለ። እዛ ውስጥ በታማኝነት ከተን ገንዘቡን ከፍለን እንሄዳለን። ተፈጥሮና ህፃናት። ህፃናት ልጆችና ተፈጥሮ በጣም ከፍተኛ ቁርኝት አላቸው። ልብ ብላችሁ ከሆነ ልጆቻችን ከምንሰጣቸው የተለያዩ መጫወቻዎች ይልቅ አካባቢያቸው ላይ የሚያገኟቸውን ተፈጥሯዊ ነገሮች እንደ መጫወቻነት መጠቀም ይመርጣሉ። የመጀመሪያ ልጅ ህፃን እያለ አስታውሳለሁ፣ በጣም ጠጠሮች ይወድ ነበረ እና ጠጠሮች ለቅም ነበረ። በጣም ብዙ ጠጠሮች ለቅሜ በእቃ አስቀምጬለት በረንዳ ላይ በሱ ሁሉ ይጫወት ነበር። የመጫወቻ ቦታ ስንሄድ በጠጠሮች ይጫወት ነበረ፣ ወይም በአሸዋ ይጫወት ነበር። በተለይ ጠጠሮች በጣም ይወድ ነበር። የተለያዩ ቅጠሎችን መሰብሰብ ደስ ይለው ነበር። ቤት ውስጥ ዮጉርት ወይም ሌላ የታሸገ ነገር ተጠቅሜ እጎዳውን ወይም ማሸጊያውን ስጥል ልጄ በሱ መጫወት በጣም ደስ ይለው ነበረ። የተለያዩ የሚንኮሻኮሹ የተለያዩ የሚጨማደዱ ወረቀቶችን ወስዶ በማጨማደድ እንደዚህ አይነት ነገሮችን ማድረግ ልጆች በጣም ይወዳሉ። እስኪ ልጆቻችሁን ልብ በሏቸው፣ በምን መጫወት ሞር ያስደስታችኋል የሚለውን ማለት ነው። ብታምኑም ባታምኑም ተፈጥሯዊ የሆነ ነገር በተለይ እንደዚህ ውጭ ላይ ደግሞ ሲሆን የተለያዩ ተክሎችን እንጨት አንስቶ በሱ መጫወት፣ ጠጠር እንዳልኳችሁ እንደዚህ አይነት ነገሮችን ማድረግ በጣም ነው የሚወዱት። ብዙዎቻችን የምንገዛቸው የተለያዩ መጫወቻዎች ልጆቻችን ያን ያህል አይመስጧቸውም። እውነት ለመናገር ተፈጥሯዊ ነገር አጠገባቸው ካለ ወደዛ ነው የሚሳቡት። ምክንያቱም ልጆች ልባቸው ንጹህ ነው፣ ለተፈጥሮ በጣም ቅርብ ናቸው። እኛ ሀገር አሁን በተለይ ከተማው ማህበረሰብ የተለያዩ መጫወቻዎችን መግዛት ለምዷል። እግሬን አያችሁት? የተፈጥሮ ነው። ዳገቱን ስወርድ አሸዋማ ስለነበረ እንዳያንሸራትተኝ በመኪና ጋሬን አሚን ሳይክሊን እየገፋው ነው የወረድኩት። ለዛ ነው እንደዚህ ተፈጥሯዊ የሆነው እግሬ ራሱ ለጨዋታው ድምቀት። እና
ልጆነን ታስታውሱን ከሆነ ብዙዎቻችን ቅጠል ቀጥቅጠን እንጀራ ብለን አፈር አብኩተን ምናምን ያደግ ነው። እሱ ተፈጥሯዊ መንገድ ነው። የግድ የተለያዩ ፕላስቲክ እና መሰል መጫወቻዎችን አንዳንዴ ቅራን ቦላቸዋለሁ እሱ መግዛት አያስፈልግም። ብዙዎቻችን የሚመስለን በተለይ ከተማ ሰዎች እነዚህን የተለያዩ መጫወቻዎች በመግዛት ልጆቻችንን የበለጠ ክሬቲቭ የምናደርግ የበለጠ ስማርት የሚሆኑልን ይመስለናል። ግን አይደለም። እርግጥ ያግዛሉ። በተለይ በጣም ኤጁኬሽናል የሆኑ መጫወቻዎች አሉ በጣም ለልጆች ሊረዱ የሚችሉ። እሱ ጥሩ ነው በተለይ ለዘመናዊ ዓለም ከዛ ጋር የተለያየ ክሬቲቪቲ እንዲያዳብሩ ያደርጋቸዋል። ነገር ግን ልጆቻችን እንደዚህ ፑር በሆነው ተፈጥሮ ኢንጆይ እንዲያደርጉ የማድረግ እድል መስጠት አለብን። እዚህ አውሮፓ የተለመደ አንድ በጣም ጥሩ ነገር በጣም የቀናውበት ነገር ምንድን ነው? የዛሬ 2 ዓመት አጋርቻቸዋለሁ። የገበሬ መንደር ጉብኝት ይደረጋል። የገበሬ መንደር ተኪዶ ልክ እንደ ሆቴል ሩም የሚያከራዩ ገበሬዎች አሉ። እዛ ተቀምጦ ሰው ከብቶች እርባታ ማየት ይችላል። ዶሮ፣ እንስሳት፣ የተለያዩ ግብርና ሲካሄድ እንዴት እንደሚካሄድ ማየት ይቻላል። እንደ ምርጫችን የተለያዩ አይነት የገበሬ አይነቶች አሉ። አንዳንዶቹ ለም ያሉ ገበሬዎች ይሆናሉ። አንዳንዶቹ ላስታይም እኛ እንደሄድንበት የተወሰነ ከፊል ገበሬዎች ናቸው። እና እንደዚህ አይነት ቦታ ሄደን ልጆቻችንን በተግባር ተፈጥሮን እንዲረዱ የማድረግ ትክክለኛውን ህይወት እንዲረዱ እንዲያዩ የማድረግ እድል የመስጠት አጋጣሚዎች አሉ። እዚህ አውሮፓ ኢትዮጵያ አልተለመደም። በጣም በርካታ ወላጆች ከተማ አካባቢ ያላችሁ ገጠር ምን እንደሆነ ልጆቻችሁን አሳይታችሁ ማታውቁ ብዙ አላችሁ። ገጠር ሄደን አማና ብዙ ልጆች አለን። አንድ 7 ወልደን ያደግ አክቹዋሊ እኔ ሄጃለሁ አንድ ጊዜ። የኛ ገጠር ገበሬ ደግሞ በጣም የዋህ ነው። እንኳን አይደለም ተከፍሎት በነፃ አሳድሩኝ ቢባል እግር አጥቦ ያለውን አጉርሶ ሳይበላ ለሰው አብልቶ ለእንግዳ አብልቶ 3 ቀን የሚያሳድር ገበሬ ነው ያለው። በትንሹ ማለት ነው ትንሹ 3 ቀን የሚያሳድር ምስኪን ገበሬ ነው ያለው እኛ ሀገር። ግን አሁን አዲስ አበባ ዙሪያ በጣም በርካታ ገበሬዎች አሉ። እነሱን አዲስ አበባ የምትኖሩ ሰዎች እስኪ ብዙ ጊዜ ደብረ ዘይት፣ ላንጋኖ፣ ሐዋሳ ትሄዳላችሁ፣ ባህር ዳር፣ የተለያዩ መዝናኛ ቦታዎች፣ 40 ምንጭ ትሄዳላችሁ መኪና ይዛችሁ። አዲስ አበባ የምትኖሩ ሰዎች ልጆች አላችሁ፣ ልጆች ሰዎች እስኪ ዝም ብላችሁ አዲስ አበባ ዙሪያ ያሉ ገበሬዎች ቤት ሂዱና አንኳኩታችሁ ጥቂት ቀን አሳድሩን፣ እንዴት ላሞች እንደሚታለቡ፣ እንዴት ከብት እንደምታረቡ፣ እንዴት ግብርና እንደምታካሄዱ ልጆቻችን እንዲማሩ እንፈልጋለን፣ ገጠሩን ማየት እንዲችሉ እንፈልጋለን እና እባካችሁ ትንሽ ጊዜ አስቆዩ እናንተ ጋር እና በምትኩ ደግሞ እኛ ትንሽ እንክፈላችሁ ብላችሁ እንኳን ብትጠይቁ ሳትከፍሉ ያሳድራችኋል ይሄ ማህበረሰብ። እና አንደኛ ለገበሬው ድጎማ ይሆነዋል። ይሄ ነገር እየተለመደ ሲመጣ ብዙ ሰዎች እንደዚህ እያደረጉ ሲመጡ ገበሬዎች ሆን ብለው የከተማ ሰው ይመጣል። አንድ እልፍኝ የሚባል ነገር አለ እና እልፍኞቻቸውን አዘጋጅተው ለኪራይ የማቅረብ ልምድ ገበሬዎቹ ገቢም ያዳብራሉ። የበለጠ በእርሻ ስራቸውም ሞር መነሳሳት ሞራልም ይሆናቸዋል። ምክንያቱም ጎብኝ ይመጣላቸው ከሆነ ለጎብኝት የሚታይም ነገር ሲሉ ተጨማሪ የተለያዩ ነገሮችን ያደርጋሉ። ለምሳሌ የአፕል ገበሬዎች እዚህ ሀገር ለገብኞች ሲባል የተለያዩ የአፕል ዝርያዎችን ይተክላሉ እና አፕሎቹ ላይ ስማቸውን ይቀርጻሉ። ገበሬዎቹ ተመልሰው ሲመጡ የአፕል ሲደርስ ስማቸው የደረሰበትን አፕል የተጻፈበትን አፕል ማለት ነው ለቅመው ገዝተው ይሄዳሉ። እንደዚህ አይነት የገቢ ምንጭም ማድረግ ይቻላል ያደርጋሉ። ለምሳሌ እዚህ ሀገር ያለው ምሳሌ የሰጧችሁ እና ገበሬዎቻችን በዚህ መልኩ መደገፍ ይቻላል። ውለታቸውንም በዚህ መልኩ መመለስ ለልጆቻችንም የወደፊት ህይወት ስንቅ የሚሆን ጤናማ ተፈጥሯዊ ህይወትን እንዲመርጡ እውቀታቸውን እንዲያሰፉ የማድረግ እድል መፍጠር እንችላለን ለማለት ነው። አርፈን እንደተለመደው ጉዟችንን ወደ ቤት አድርገናል። እየተመለስን ነው ማለት ነው። የምንመለስበት ደግሞ እንግዲህ ያያችሁ ዘና በሉ። ቁልቁለት ነው የምወርደው። ራፊ እየጠበከኝ ነው የኔ ጌታ።
Schöne Grüte. Gute kleine, tote kleine Grüte. Oh, wieder ein anderes Tier gestorben. Oh nein. Grüße. Ui. የተጨፈለቀ እንስሳ አይቶ ነው ራፊ ላሳያችሁ። ዛሬ ደግሞ ሌላ የሞተ እንስሳ እንቁራሪት ነው ሞታ ተገኛለች፣ ወይም ጎርጥ ነው የምትሆነው። ያ ያሳዝናል። ጨፍልቀዋታ ኮምፓይ ተቤጊ ላይደ ይከነ ንክት ማህን ያ ናቱ ኢስ አይንፋሶ ያ ፓሲየት ዞ ተፈጥሮ እንደዚህ ነው። ሲምፕሊ ብላኝ ቁጭ ጉድ ፈላ። ያ ያ ስቲምት አንድ ይሞታል፣ ሌላው ይበለዋል። ከዛ ደግሞ አንዱ ድጋሚ ሞታ፣ ደግሞ ሌላኛው ይበለዋል። ተፈጥሮ በቃ ሲምፕሊ ደዛ ነው አለኝ። ጉድ ፈላ። ያ ዳን ከመን አን ኖይ ላይን ሂር ጊቦርን ያ ትንንሽ እንስሳት ድጋሚ ይወለዳሉ። ያ ጎበስ ከሆነ ኬኔ ጌታ የኔ ልባም። ኦኬ ቅደሜን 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 ናይ ቅደሜን ቅደሜን ቅደም ሂድ ቅደም ቶሎ በል ቅደሜን ጎበስ። አዎ ቀረሺ ነው ወይ? ደስ ይላል ካሜራ ውስጥ። ሀሎ ሀሎ ካሜራማን ያ ያ ያ ፋርማ ቢስን ኤትባስ ሽነላ ትንሽ ፈጠን ብለንዳ ፈጠን ፈጠን ራፊ ጋዝ ጌበን ነዳይስ ትንሽ ፈጠን የታ አባቲ ግሪል ያረክ ስለሆነ ያስተራ ግሪል ግሪል ካንሰሪ አባቱን ተጠርቷል። ሶ በሰዓት ካልተገኘን ደስ እንዳለን አርፍደን መምጣት ምናምን አይቻልም። አባቱን ስለሚኖር አብሮን ነው የሚበላ። አያያ ቤት ከፍተናል። እንግዲህ ባለቤቴ የግሪል ያረግ ስለሆነ እኔ ማባያ የሚሆን ድንች አዘጋጃለሁ። እንደምትመለከቱት በደንብ በቡሩሽ አጥቤ ድንቾቹን አዘጋጃቸዋለሁ። ከዛ በኋላ አልጠውም፣ ከነልጣጩ ነው ድንቹን የማዘጋጀው። ድንች ከነልጣጩም ይበላል። በነገራችን ላይ ዋናው በደንብ መታጠቡ ነው እና ይበላል። ከፈለጋችሁ ደግሞ ሳህኑ ላይ መላጥም ይቻላል እና ያ ቅቅል ድንች ከነልጣጩ ይበላል። እንደዚህ ተደርጎም ይበላል። ድንች ሳትልጡ መብላት ያልሞከራችሁ ሰዎች ካላችሁ ምናልባት እዛው በዚህ በመቆረጫው ነው የምቆራርጠው። ስላይስ እያደረግኩ በእጅ መክተፍ ይቻላል። አክቹዋሊ ግን ይሄ ሁልጊዜም አንድ አይነት ስለሚያደርግልኝ ግልግል ነው። በነገራችን ላይ ድንች እዚህ ሀገር በጣም ተወዳጅ ምግብ ነው። ሁሉ ነገር ላይ ድንች ይገባል እና ድንች መውደዴ ደግሞ ጠቅሞኛል። ድንች ባልወድ ኑሮ ጉዴ ይፈላ ነበረ እዚህ ሀገር። ድንች ማትወዱ ሰዎች እግራችሁን ወደ ጀርመን እንዳታነሱ ስልችት ነው የምትሉት በአንድ ሳምንት ውስጥ። ኤንዌስ ድንቹ እንደዚህ ከፈቀፈቁት በኋላ እንግዲህ መጥበሻ አዘጋጃለሁ። እኛ ግልና ዘይት አድርጌበት ከዛ በኋላ ድንቹን በቀላሉ እንደዚህ እጠብሰዋለሁ ማለት ነው። ሁለት ዙር ነው የምጠብሰው በዛ ስላደረግ ያለ ስለሆነ ድንቹ እና ክምል ወይም ነጭ አዝሙድ ነው የምጨምርበት። ቁንዶ በርበሬ እና ጨው። ቁንዶ በርበሬ ሳህን ላይ ነው የማደርገው። ሌላ ቅመም ከፈለጋችሁ ነጭ ሽንኩርት ምንም ማድረግ ትችላላችሁ። እኔ አላደርግም፣ የባለቤቴ አባት ስላለ እሱ አይወድም ነጭ ሽንኩርት፣ በጣም ነው የሚጠላው። እዞ አላደርግም። በዚህ መልኩ እንግዲህ ያው ግሪል እያደረገ ነው ባለቤቱ። ግሪሉም እየደረሰ ነው። ያ እንበላ ተዘጋጅተናል እንግዲህ ማለት ነው። እንደምታዩት እየመሸ ነው። በጋ ላይ ደግሞ ቶሎ አይመሽም። ሰማዩ እስከ 9 ሰዓት እስከ 3 ሰዓት ድረስ እንትን ነው የምጠቀመው። ግሪል ሳደርግ ብዙ ጊዜ ይሄ አፍሪካን ስፕሪት ሶስ ነው፣ አልናቱራ ነው የሚሸጠው። በርበሬ እና እንትን ነው በርበሬ እና ምንድን አፕሪኮት ፍሩት ምናምን ተደርጎ የተዘጋጀ ነው። እና በርበሬ ውስጥ ኬቻፕ በማድረግ እና ደስ የሚላችሁን ፍሩት ጣፋጭ ፍሩት ፈጭታችሁ በመጨመር ይህንን ቴስት ልታመጡ ትችላላችሁ። በተለይ ኢትዮጵያ ያላችሁ ሰዎች ለግሪል የሚሆን ሶስ ልታዘጋጁ ትችላላችሁ ራሳችሁ ክሬት በማድረግ በርበሬ ወይም ሚጥሚጣ
በኬቻፕ በመቀላቀል ማለት ነው ሆት ሶስ ልታዘጋጁ ትችላላችሁ። ያ አይዲያ ነው። ሶ ይሄንን ይመስላል እንግዲህ ምግቡ። አይ ሆፕ እንደወደዳችሁት ቆይታችን አሪፍ ነበር ብዬ ተስፋ አድርጋለሁ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። አስተያየት ሀሳብ ጥያቄ ካላችሁ ጻፉልኝ። አዲስ ከሆናችሁ ለቻናሌ ደግሞ ሰብስክራይብ አድርጉና የደውል ምልክቱን ተጫኑ። በጣም በርካታ የተለያዩ ርዕሶች ላይ ቪዲዮዎች ሰራለሁ። በእርግጠኝነት አትቆጩም። ያ መልካም ጊዜ ይሁንላችሁ። ባይ ባይ። ቻው።